በናይጄሪያ በሁለት የአውቶቡስ መናሪያዎች ውስጥ በሰዓታት ልዩነት ውስጥ በደረሱ የአጥፍቶ ጠፊ የቦምብ ፍንዳታዎች 27 ሰዎች ሞቱ የመጀመሪያው ፍንዳታ ፖቲስኮን በተባለው መናሪያ በደረሰ በአንድ ሰዓት ልዩነት ካኑ በተባለው በሰሜናዊ አገሪቱ ክፍል በሚገኘው ሌላኛው መናሪያ ሁለተኛው የቦምብ ፍንዳታ ደርሰዋል ከሆስፒታል የወጣው መረጃ እንደሚያመለክተው በፖቲስኮም 17 ሰዎች ሲገደሉ በካኑ ደግሞ 10 ሰዎች በጥቃቱ ተገለዋል የናይጄሪያው ፕሬዚደንት ጉላክ ጆናታን ጥቃቱ የአሸባሪ ቡርኑ ቦካ አራምን ተጠያቂ ያደረጉ ሲሆን አሸባሪ ቡርኑ ግን ስለ ጥቃቱ ምንም ያለው ነገር እንደሌለ ቢቢሲ በዘገባው ጠቅሰዋል